የለጹ የክብር እንግዳ የኢፌሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ከዚች ደሃ ሀገር የሚሰርቁ ሰዎች በመንግስት ስርዓት ውስጥ ተሰክስገው ይገኛሉ። አልጋው ላይ ቢሆንም ያከማቸውን ኩንታል በፌስታል ያለውን መቁጠሩ አይቀርም። ቢገመገም ቢነገርበት ማታ ገብቶ ራሱን ይገላል። ውስኪም ይንጋጋልን ይጠጣል፣ ያመሻል፣ ይሰክራል። ሰሞኑን የገንዘብ ኖት ከለወጥን በኋላ በከፍተኛ ደረጃ የእንቅልፍ ክኒን አዲስ አበባ ውስጥ ጨምሯል ይባላል። ብዙ ሰዎች በእኛ ወገን ያለው የመንግስት ሹማምንቶች ናቸው የሚል ጭምጭምታዎች ነው እየሰማን ያለ ነው። እኛ ጋር መዋል መሬት ማጭበርበሪያ መንገድ መሆን የለበትም። እናንተን ከመቅጣት ወደ ኋላ እንደማንል ማወቅ ይኖርባችኋል። በጣም ይወዳችኋል፣ ግን ሌቦች የሚጠየፍ መንግስት ስለሆነ እርምጃ ይወስድባችኋል። ግብር መክፈል አንድ ሰው መስራቱንና ከሰራው ለሱ የማይገባውን ለሀገሩ ለወገኑ መስጠት የሚገባውን በሕግ አግባብ መስጠት ማለት ነው። ያን አለማድረግ ከስርቆት የሚተካከል ወንጀል ነው። እናንተ ስርቆት ተገቢ አይደለም ብላችሁ በታማኝነት የሚጠበቅባችሁን ግብር መክፈል በመቻላችሁ ዛሬ እዚህ ያለን ሰዎች ብቻ ሳንሆን በታሪክ ውስጥ ሁሌም የምትመሰገኑ የምትታወሱ ለሌሎችም አርአያ የምትሆኑ አንዳንዶች በጦር አውድማ ጀግኖች እንደሚባሉት እናንተም ባለመስረቅ የኢትዮጵያ ጀግኖች ስለሆናችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። ከግብር ጋር የሚያያዘውን አብዛኛው መልእክት ክቡር አቶ ላቀ ስላስተላለፉ ሁለት ነገር ላይ ብቻ ማተኮር ፈልጋለሁ። ዛሬ መሸለም የሚገባቸው ሰዎች በሺ የሚቆጠሩ መሆን ነበረባቸው። 200 በቂ አይደለም። ይሄ የሆነበት ምክንያት ከዚህኛውም ከዚያኛውም ወገን ሌቦች አሉ ማለት ነው። ሁለቱን ሌቦች መቀነስ ማጥፋት እስካልቻልን ድረስ ብልጽግናን ማረጋገጥ አይቻልም፣ ልማትን ማረጋገጥ አይቻልም። የተሻለ ነገር ሀገራችን ውስጥ ማየት የምንፈልግ ከሆነ፣ ሰላም እንዲኖር የምናስብ ከሆነ፣ በትክክል ሰርተን ካለ ችግር ከፍለን በዚያ ልክ ሰርቪስ ማግኘት የምንፈልግ ከሆነ ታማኝ ግብር ከፋዮች ሊበራከቱ ይገባል። በእናንተ ወገን ያሉ ሌቦች ግብር ሳይከፍሉ መንግስት ሰላም ያስከብር የሚሉ ሰዎች ግዴታቸውን ሳይወጡ የሚገባቸውን መብቶቻቸውን ዲማንድ ስለሚያደርጉ በትክክለኛው የመንግስት ስርዓት ውስጥ ግብር የማይከፍል ሰው ግዴታውን የማይወጣ ሰው የመብት ጥያቄ ማቅረብ ተገቢ አይደለም። በሌላ መንገድ እንደናንተ ደግሞ በታማኝነት የሚከፍል ሰው በአመት አንድ ቀን የሚሸለም ብቻ ሳይሆን የገቢዎች ሚኒስቴር ከአየር መንገድ ጋር፣ ከኢትዮ ቴሌኮም፣ ከፖሊስ፣ ከሁሉም መስሪያ ቤት ጋር በመነጋገር እነዚህ 200 ሰዎች አመቱን ሙሉ በሄዱበት የፕራይቬት ሰርቪስ የሚያገኙበት የሚከበሩበት ሰርቪስ ሰጪ ተቋማት በተለየ አክብሮት የሚቀበሉበትን ነገር ማመቻቸት ያስፈልጋል። አንድ ታማኝ ግብር ከፋይ አየር መንገድ ሲሄድ ግብር ከማይከፍሉ ሰዎችና በኮንትሮባንድ ብር ከሚያወጡ ሰዎች ጋር እኩል መሰለፍ የለበትም። ይህንን ካልቸር እያዳበርን ከሄን ብቻ ነው ሰዎች በታማኝነት መክፈል የሚለማመዱት። ፖሊሱም አቃቢ ሕጉም ሌሎች በየደረጃ ያሉ የመንግስት ሰራተኞች ደሞዝ የምንከፍልላቸውም ደሞዝ የምናሻሽልላቸውም ታማኝ ግብር ከፋይ የበዛ ከሆነ ብቻ ስለሆነ የታመኑትን በማክበር ያልታመኑት እንዲታመኑ አርአያ የሆነ የተለየ ሰርቪስ መስጠት መለማመድ ይጠበቅብናል። ይህን የገቢዎች ሚኒስቴር እንደሚያመቻችና በሄዳችሁበት ሁሉ እንደማይሰርቅ የተከበረ ዜጋ አስፈላጊው
ቅድሚያ የሚገባው ሰርቪስ እንደሚሰጣችሁ ይህንን ባህል እንደምናደርግ በዚህም አግባብ የሌባ ቁጥር እየቀነስን የታማኝ ግብር ከፋይ ቁጥር እያደገ እንደሚሄድ ዛሬ በአዲስ መልክ ላረጋግጥላችሁ ፈልጋለሁ። በእኛ ስራሮች ይካተታሉ። ግብር የከፈለ የሚከበር ከሆነ የማይከፍል ሁሉም ክብር ስለሚፈልግ ወደ መክፈል እንዲመጣ በመንግስት በኩል ይደረጋል። በሌላ በኩል በእኛ ወገን የሚተጉ የሚለፉ እንዳሉ ሁሉ አሁንም ከዚች ደሃ ሀገር የሚሰርቁ ሰዎች በመንግስት ስርዓት ውስጥ ተሰክስገው ይገኛሉ። እነዚህ ሰዎች እንዲቀንሱ ወደፊትም ሌብነትን የሚጠየፍ አገልጋይ እንዲፈጠር ከናንተና ከሌሎች ግብር ከፋዮች የሚጠበቅ አንድ ነገር አለ። በእኛ ወገን ሆነው እጅ መንሻ ለሚሹ ግለሰቦች እጅ ከፍንጅ ለመንግስት ጥቆማ ሰጥቶ የሚያስይዙ ግብር ከፋዮች የገቢዎች ሚኒስቴር በተለየ መንገድ የታክስ ቅናሽ እንዲከፍሉ በማድረግ ሌብነትን ካልተዋጋን በስተቀር በምትከፍሉት ገንዘብ ብቻ የሀገር ልማት ሊረጋገጥ አይችልም። ምክንያቱም ከከፈላችሁም በኋላ የሌብነት ባህል ባለበት የመንግስት ስርዓት ውስጥ የተከፈለውን በትክክል ስራ ላይ ስለማይውል መክፈልና ስርቆትን መዋጋት እኩል መሆን አለበት። ይህ እንዲሆን ልክ ለሚደረጉ ተቋማት ረድታችሁ 20% ቅናሽ እንደምታገኙት ሁሉ አንድ ሌባን ያስያዘ ግብር ከፋይ ፐርሰንቱን አሁን መናገር ቢያስቸግረኝም ገቢዎች በማጥናት ያን ያክል አማውንት ከአጠቃላይ ከሚከፍለው ክፍያ ቅናሽ እንዲያገኝ ማድረግ ይኖርብናል። ይህን እያደረግን ስንሄድ በውስጣችን ያሉ ሌቦች እየቀነሱ፣ በዚያ ሳይድ ያሉ ሌቦች እየቀነሱ፣ ሌብነት ወንጀል የሚጠሉት የማይፈለግ ነገር መሆኑን እያመን ስንሄድ ያኔ ልማት ይመጣል። ሰዎች ስለ ጃፓን ስለ ኮሪያ ልማት በስፋት ሲናገሩ ይደመጣል። በጃፓንና በኮሪያ አንድ መንግስት ሹም ሌባ ነህ ተብለህ ተጠርጥረሃል ቢባል ቢገመገም ቢነገርበት ማታ ገብቶ ራሱን ይገላል። በሌብነት መጠርጠር በጣም አስቀያሚ ነገር ስለሆነ እኛ ደግሞ በሌብነት መጠርጠራችን ከወሬ አልፎ የልጆች ልደት ስናከብር ውስኪም ይንጋጋልን፣ ወንድም እህት ስንቀብር ብፌ የምታቀርቡና ውስኪ የምታቀርቡ ባለሀብቶች የበዛችሁበት አገር በመሆኑ ይህ ካልቸር መቆም አለበት። ሌቦች ከበዙ መንግስት በሁለት እግሩ መቆም አይችልም። ሌቦች ስራቸውን መስራት ይቸገራሉ። ገንዘብ ያለው ሰው ማታ ገብቶ አንብቦ አይተኛም፣ ይጠጣል፣ ያመሻል፣ ይሰክራል። አልጋው ላይ ቢሆንም ያከማቸውን ኩንታል በፌስታል ያለውን መቁጠሩ አይቀርም። ጧት ሲመጣ የደከመ ሰው ነው። የደከመ ሰው ደግሞ የተሻለ ሰርቪስ አይሰጥም። ሰሞኑን የገንዘብ ኖት ከለወጥን በኋላ በከፍተኛ ደረጃ የእንቅልፍ ክኒን አዲስ አበባ ውስጥ ጨምሯል ይባላል። ብዙ ሰዎች መተኛት ይቸገራሉ ይባላል። እኛ እስካሁን የእንቅልፍ ክኒን በመጠየቅ ከፍተኛውን ድርሻ የያዘው በእኛ ወገን ያለው የመንግስት ሹማምንቶች ናቸው የሚል ጭምጭምታዎች ነው እየሰማን ያለ ነው። በህገወጥ መንገድ ገንዘብ የምናከማች ሰዎች፣ የሚገባ ግብር የማንከፍል ሰዎች የጊዜ ጉዳይ ካልሆነ በስተቀረ ቀና ብለን መሄድ ስለምንቸገር በመንግስት ወገን ያለን ሰዎች ለማገልገል ወደን ፈቅደን የተቀጠር መሆናችን አውቀን የሚሰጠን ደሞዝ የማይበቃን ከሆነ በስውር ከመስረቅ በይፋ ለቀን ወደዚያኛው ወገን መቀላቀል ይቻላል። እዚህ ሆኖ በአንድ በኩል ሰርቪስ የሚሰጥ በሌላ በኩል የሚሰርቅ መሆን አስቸጋሪ ነው። በዚያ በኩል ያላችሁም ሰዎች ከእናንተ የሚያምረው ሰርታችሁ የሚገባችሁን ሰርቪስ አግኝታችሁ መክፈል የሚገባችሁን መክፈል ነው እንጂ እዚያ ሆናችሁ እዚህ ያጎረሳችሁ ህግ የምታወጡ ከሆነ፣ እዚያ ሆናችሁ እዚህ ያለውን የምታሾሙ ከሆነ አብሮ አይሄድም። ነጋዴዎች የሚነግዱ፣ ኢኖቬተርስ የሚፈጥሩ፣ የመንግስት ሰራተኞች ደግሞ የሚያገለግሉ ብቻ መሆን አለባቸው።
ይህ በከፍተኛ ደረጃ ኢትዮጵያ ውስጥ ተቀላቅሏል። ባላብቶች ከኛ ጋር በመታየት ከኛ ጋር ፎቶ በመነሳት ከኛ ጋር በመደዋወል መሬት የሚያጭበረብሩ አሉ። እኛ ጋር መዋል መሬት ማጭበርበሪያ መንገድ መሆን የለበትም። ይሄን የምታረጉ ባላብቶች ምንም የምንወዳችሁ እንኳን ብንሆን እናንተን ከመቅጣት ወደ ኋላ እንደማንል ማወቅ ይኖርባችኋል። ዘመድ ጓደኛ መስላችሁ ቀርባችሁ ከሹማምንት ጋር እየታያችሁ በሪል ስቴት ስም የምትዘርፉ ምኑ በሌላ መንገድ የምትዘርፉ መንግስት ይያጣራ እርምጃ ይወስድባችኋል። በጣም ይወዳችኋል ግን ሌቦች የሚጠየፍ መንግስት ስለሆነ እርምጃ ይወስድባችኋል። በእኛ በኩል እንጨክናለን በእናንተ በኩል ጨክኑ። ሁለታችን ከጨከን አትጠራጠሩ ኢትዮጵያን ባልነው ጊዜ ውስጥ ካለችበት ከፍታ ማላቅ ይቻላል። ኢትዮጵያ ውስጥ ችግር የሆነው በዚህም በዚያም ወገን ተባብረውም ሳይተባበሩም የሚሰርቁ ሰዎች በመሆናቸው ግብር በመስጠት ልክ ሌብነትን የምትዋጉ እንድትሆኑ የሌብነትን ባህል ለመቀነስ በሚደረግ ውጊያ ውስጥ ከመንግስት ጎን ሆናችሁ እንድታግዙን አደራ ማለት ፈልጋለሁ። እንኳን ደስ ያላችሁ ይልመድባችሁ። በሚቀጥለው አመት ክብራቶ ላቀ ከአንድ ቢሊየን በታች ለሚከፍሉ ሰዎች ፕላቲኒየም ማለት አያስፈልግም። ከአንድ ቢሊየን በላይ የሚከፍለውን ግን እውነተኛ ወርቅ እና የማይጣል ነገር ሻል ያለ ነገር በመስጠት በመቶ ቤቶች ያሉ ቢሊየን ካልገቡ ወደሚቀጥለው ደረጃ ዝቅ እንዲሉ አስፈላጊ ከሆነ ነሐስም እንዲጨመር በዚሁ አጋጣሚ አደራ ማለት ፈልጋለሁ። መልካም ጊዜ። ዛሬ ከድግሱ በኋላ ዩኒቲ ፓርክ በነጻነት ወክ ማድረግ ትችላላችሁ። ማታ ማታ አይፈቀድም ለእናንተ ግን የእናንተ ውጤት ስለሆነ ተፈቅዶላችኋል። የለጹ የክብር እንግዳ የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንደዚህ ባማረ ሁኔታ እንደዚህ ባማረ ስፍራ ላይ ሰብሰብ ብለን ድላችንን እንድናከብር እንደዚህ ህግ ተገዢ መሆናችንን ደግሞ በሽልማት እንድናረጋግጥ ስላደረጉልና ለሰጡን መልእክትም በጣም በጣም እናመሰግናለን። ለሳቸው ዋካቸው አንድ የሞቀለ ባለ